በትርፍ ጊዜ የተለያዩ እህሎችን ቀላቅዬ ዳቦ መጋገር በጣም ወዳለሁ። ያቦካሁት ሊጥ ደግሞ ኩፍ ብሎ ሳይ በጣም ደስ ይለኛል። ዳቦ መጋገር ሳይንስ ነው ብላችሁ ደንቃችኋል? በዳቦ ሊጥ ውስጥስ ህይወት ያለው ነገር አለ ብላችሁስ ታምኑኛላችሁ? ይህንን ሊጥ እንደዚህ ኩፍ የሚያደርገው ህይወት ያለው ነገር ነው። ስሙም እርሾ ይባላል። በእንግሊዝኛ ይስት ይባላል። ይስት ወይም እርሾ ማይክሮስኮፒክ የሆነ ማለትም በማይክሮስኮፕ ብቻ የሚታይ ዩኒሴሉላር የሆነ ሞላላ የሆነ የፈንገስ ሴል ነው። ፈንገስ ወይንም በብዛት ሲሆኑ ፋንጋይ የሚባሉት የኦርጋኒዝም አይነቶች በጣም ብዙ ናቸው። እናም አንዳንድ ምሳሌዎች እንጀራ ላይ ሻጋታ የሚወጣው የፈንገስ አይነት ነው። እንጉዳይ ወይንም ማሽሩም የፈንገስ አይነት ነው። እናም ልክ እንደ እጽዋት ሴሎች ሴል ዎል አላቸው። ግን ከእጽዋት ለየት የሚያደርጋቸው የራሳቸውን ምግብ አያመርቱም። ነገር ግን በአካባቢያቸው ያለውን ምግብ ወደ ውስጣቸው ይመጣሉ ወይንም አብዞርብ ያደርጋሉ። የይስት ሴል በውስጡ ኒውክሊየስ ስላለው ዩካሪዮቲክ ሴል ነው። በተጨማሪ ሴሉ ውስጥ ሳይቶፕላዝም አለው እና በሴሉ ዙሪያ ደግሞ ሴል ሜምብሬን ወይም ፕላዝማ ሜምብሬን ይገኛል። ከፕላዝማ ሜምብሬኑ ዙሪያ ደግሞ ጠንካራው ሴል ዎል ይገኛል። ይስት ወይም እርሾ በተፈጥሮ በብዙ ፍራፍሬ ቆዳ ላይ ይገኛል። እናም አንዳንድ የእንስሳ አንጀት ውስጥም ሊገኝ ይችላል። በተጨማሪ ብዙ የምንበላቸውና የምንጠጣቸው ምግብ ውስጥም ይገኛል። ምናልባት እናንተ እርሾ የሚለውን ቃል ስትሰሙ ከዚህ በፊት ታውቁት ይሆናል። ዳቦ ሲቦካ ወይም የጤፍ ሊጥ ሲቦካ አይታችሁ ሊሆን ይችላል። ልብ ብላችሁ እንደሆነ ከተቦካ ከተወሰነ ሰዓት በኋላ ያ ሊጥ ወደ ላይ ከፍ ይላል። እናም እንደ መፍላትም አረፋዎች ማውጣት ይጀምራል። ይሄ ሂደት ፈርመንቴሽን ይባላል። ይሄ የፈላው ሊጥ ደግሞ ፈርመንትድ ዶ ይባላል። ዶ ሊጥ ማለት ነው። በሊጥ ውስጥ የሚካሄደው ፈርመንቴሽን በይስት ወይንም በእርሾ አማካኝነት ነው። በዳቦ ሊጥ ውስጥ ያለው እርሾ በስንዴ ወይ በገብሱ ወይ የተጠቀምኩት የእህል አይነት ውስጥ ያለውን ስኳር ወይንም ግሉኮስ ይመገብና ኤታኖል ወይም ሌላ ስሙ አልኮሆል እና ካርቦንዳዮክሳይድ ጋዝን ያስወግዳል። የፈርመንቴሽን ሂደት ይህንን ይመስላል። ይህ የሚመረተው ካርቦንዳዮክሳይድ ጋዝ ሊጡ ኩፍ እንዲል ያደርጓል። ምክንያቱም ጋዙ ወደ ላይ ሲተን ሊጡንም አብሮ ወደ ላይ ይዞት ሄድና እንደ ፊኛ ንፍት ያደርገውና ኩፍ እንዲል ያደርጋል። ሊጡ ኩፍ እንዲል የሚፈለግበት ምክንያት የሚጋገረውን ዳቦ ለስላሳ ስለሚያደርገው ነው። ሊጥ ስናቦካ እርሾ ካልጨመርን የምንጋግረው ዳቦ ልክ እንደ ቂጣ ጠፍጣፋና ደረቅ ነበር የሚሆነው። በተጨማሪ የምንጠቀመው እርሾ ለምግባችን ለየት ያለ ደስ የሚል ጣዕም ይሰጠዋል። የምንጋግረው ዳቦ ጎምዘዝ ያደርገዋል። የእንጀራም ጎምዘዝ ያለው ጣዕም ሁሉ የሚመጣው ከእርሾ ነው። በፈርመንቴሽን ሂደት ውስጥ አልኮሆልም ስለሚመረት እርሾ ለተለያዩ የመጠጥ ኢንዱስትሪ በጣም አስፈላጊ ነው። ለምሳሌ የቢራ ፋብሪካዎች እርሾ በጣም ይጠቀማሉ። ወይን የሚያመርቱ ፋብሪካዎችም እርሾ በጣም ይጠቀማሉ። ታዲያ ይስት ወይም እርሾ በጣም አስፈላጊ ስለሆነ እንዴት ነው የምናራባው ወይንም በብዛት እንዴት ማምረት ይቻላል? ይስት በኤሴክሹዋል ሂደት ነው የሚራባው። ማለትም ከአንድ ወላጅ ነው ውልድ ወይንም ኦፍስፕሪንጎች የሚገኙት። የይስት ኤሴክሹዋል ሪፕሮዳክሽን ሌላ ስም አለው፣ በዲንግ ይባላል። በድ የሚለው ቃል እንቡጥ ማለት ነው። እናም አንድ ይስት ሴል በደንብ አድጎ ለመራባት ሲዘጋጅ መጀመሪያ ኒውክሊየሱን
ያባዛና ለሁለት ይቆርጧል። ከዛም በይስቱ ጎን በኩል እንደዚህ እንቡጥ መስራት ይጀምራል። ከዛ አንደኛው ኒውክሊየስ እዚህ እንቡጥ ውስጥ ይገባል እና ይሄ እንቡጥ ከወላጅ ይስቱ ይለያይና ራሱን የቻለ አዲስ ኦፍስፕሪንግ፣ አዲስ ይስት ይመሰረታል ወይንም አዲስ ዶተር ሴል ይኖራል ማለት ነው። በምግብ እና በመጠጥ ኢንዱስትሪ ውስጥ በሚጫወተው ትልቅ ሚና የተነሳ ይስት በጣም አስፈላጊ የሆነ የፈንገስ አይነት ነው። በተጨማሪ በፈርሜንቴሽን የሚገኘው አልኮሆል ከመጠጥ ኢንዱስትሪ በተጨማሪ ይህ አልኮሆል እንደ ነዳጅ መጠቀም ይቻላል። ከህይወት ያላቸው ነገሮች የሚገኝ ነዳጅ ደግሞ ባዮፊውል ይባላል። እንደምታስታውሱት ባዮ ህይወት ወይም ላይፍ ማለት ሲሆን ፊውል ደግሞ ነዳጅ ማለት ነው። እናም እነዚህ ከላይ የተጠቀሱት ነጥቦች ስለ ይስት ማወቅ ለምን እንዳለብን ዋነኛው ምክንያቶች ናቸው።